የሀሰሳ ፕሮግራም አድማጮች እና ተመልካቾች እንዲሁም አብሮ ተጓዦች ዛሬም እንደተለመደው ሰዓታችንን ጠብቀን እኔ ሰራዊት በቀለ ከጀርመን፣ ሱራፌል ከአዲስ አበባ፣ ሽመልስ ከኒውዮርክ፣ ስሜነ ካለበት በሀሳብ ተገኝተናል። እስካሁን ባለፉት ሳምንታት ስናደርግ እንደቆየ ነው ባለፉት ሁለት ሶስት ሳምንታት ስናደርግ እንደቆየ ነው። የዛሬውም አጀንዳችን እዛው ትርክትና የተቃውሞ ትርክት ወይም ተለዋዋጭ ትርክቶች ዙሪያ የሚያጠነጥን ይሆናል። እንደምታስታውሱት ባለፈው ሳምንት ብዙ ቆይታ ያደረግነው አንዳንዶቻችን ያደግንበትን የደርግን ጊዜ በማውራትና በማሰላሰል ነበረ። ምን አይነት የፖለቲካ ፓርቲዎች በተለይ ምን አይነት የፖለቲካ ሀሳብ ነበራቸው፣ የህዝብ ውስጥ ተሰራጭቶ የህዝብን እይታ፣ የፖለቲካ አመለካከት፣ የማህበራዊ የኢኮኖሚያዊ ህይወት በመቅረጽ ደረጃ ምን ሚና ተጫወተ፣ ምን አይነት የተቃውሞ ትርክቶች መጨረሻ ላይ ጉልበት ኖሯቸው፣ የትኞቹ ጉልበት አጡና ጉልበት ፍለጋ ጫካ ገቡ የሚለውን ስናወራ ነበረ። ዛሬም ያንኑ ቀጥለን ወደ ለውጡ ወደ 1983 ለውጥ እንመጣና በ1983 ለውጥ ደግሞ ምን አይነት ትርክቶችና ሀሳቦች የኢትዮጵያን ፖለቲካ እና የኢትዮጵያን ማህበራዊ አመለካከት ይቃኙታል የሚለውን ይዘን እንቀጥላለን። መጀመሪያ ሶስት ነጥቦች አሉ። እንደተለመደው ሶስት ነጥብ እየያዘን ነው ስናወራ የነበረው እስካሁን። ሶስት ነጥቦች አሉ። አንደኛው ዝም ብለን እንደው ምህዳሩ ምን ይመስል ነበረ፣ የ1983ቱን ለውጥ የወለደው አካባቢያዊ፣ ጂኦግራፊያዊ፣ ታሪካዊ፣ ፖለቲካዊ ዳራ ምን ይመስል ነበረ የሚለውን እንመለከታለን። እሱን ካየን በኋላ ስርዓቱን ከ1983 በኋላ የነበሩትን 30 ዓመታት ሀገር ያስተዳደረው መንግስትና ከመንግስቱ ጋር ደግሞ ተያይዘው የነበሩ ሌሎች ተቃዋሚና ደጋፊ የፖለቲካ ሀሳቦችና ድርጅቶች ሊገለጡባቸው የሚችሉ ዋና ዋና ትርክቶች ምን ይመስሉ ነበረ? የእነዛስ ትርክቶች ተለዋዋጭነት ተፈጥሮ ወይም የትርክቶቹ ተፈጥሮ ተለዋዋጭነት ነበረ ወይ? የተቃውሞ ትርክቶች ምን ይመስሉ ነበረ የሚለውን ሁለተኛው ከ83ቱ ለውጥ በኋላ በተለይ የኢህአዴግ ጊዜ በምንላቸው ዓመታት ስርዓቱንና ዘመኑን የቃኙና የሚገልጡ ዋና ዋና ትርክቶች ምን ይመስሉ ነበረ? የተቃውሞ ትርክቶች በመንግስት ደግሞ ሲገፉ የነበሩ ትርክቶች ምን ይመስሉ ነበረ የሚለውን እናያለን። በሶስተኛ ደረጃ እነዚህ ትርክቶች ከውስጥም ከውጭ ምን አይነት ተለዋዋጭነት ነበራቸው? ምን አይነት ቅራኔዎችን እና ፍጭቶችን ያስተናገዱ ነበሩ ወይስ ሰላሳውንም ዓመት አንድ አይነት ትርክት ነው ሀገሪቱ ሲመራትና ሲቃኛት የነበረው የሚለውን እንመለከታለን። ልክ ባለፈው ሳምንት ስንሰናበት ሁላችንም ትዝ እንደሚለን የሱራፌልን ትችት ይዘን ወደዛ እንመለሳለን ብለን ነበረ። የተለያየ ነው የሱራፌል ትችት ምንድን ነበረ? በሰዓቱ የነበረው የተማሪዎቹ እንቅስቃሴ የምንመለከትበት መንገድ ሁሌ ከትችት አንጻር ብቻ መሆኑ አስቸጋሪ ያደርገዋል። የተማሪዎቹ በተለይ ደግሞ የሀገሪቱን ተጨባጭ ሁኔታ ያላገናዘበ ፖለቲካና ሀሳብ ወይም ደግሞ ርዕዮተ ዓለም ነበረ ሲያራምዱ የነበረው የሚለው ብዙ ጊዜ የሚሰነዘረው ትችት የራሱ የሆኑ እንድምታዎች አሉት። በተለይ ደግሞ የዛሬ የኢትዮጵያ ፖለቲካ ሁኔታ ላይ የራሱ እንድምታዎች አሉት የሚል ሀሳብ ሰንዝሮ ነበረ ሱራፌል። እና እሱ ላይ እንመለሳለን ብለን የተለያየ ነው እና ምናልባት ጉልበቴን ተጠቅሜ ሱራፌልን ስለሱ እያሰበ ወደሚቀጥለው ከምህዳሩ አገናኝቶ ብንጀምር ደስ ይለኛል። እኔ በጣም ደስ ይለኛል፣ በጣም ደስ ይለኛል። ልክ ነሽ። እኔ በዛን ባለፈው ፕሮግራማችን ላይ ምንድን ነው ለማለት የሞከርኩት በተለይ አሁን ሽሜ ባለፈው እንዳነሳው የተማሪው ንቅናቄ የምንለው ነገር አይታችሁ እንደሆነ ጽሁፎች፣ በቅርብ የሚወጡ መጽሐፍ፣ እንደገና በአካደሚያ ውስጥም ከዛው ትውልድ ውስጥ በወጡ ሰዎች እየተጻፈ ስለሆነ እንደውም አገንግኖ የመውጣት ነገር አለ። የተማሪው ንቅናቄ በኢትዮጵያን ዘመናዊነትን በትልቁ የተለመ ነው የሚል ራሱን በትልቁ አኮፍሶ ያስቀመጠበትን ነገር እናያለን። እንደውም አንዳንዴ ጥብቅና ሁሉ በማይፈልግበት ደረጃ ላይ ነው ያ ትውልድ የምንለው ማለት ነው። ምክንያቱም አሁንም ቮካል ነው፣ አሁንም እየተናገረ አሁን በቅርብ ዓመታት ባለፉት ሶስት ዓመታት አብሮት የመጣ ነገር አለ።
ያ ትውልድ አገሩን አያውቅም ነበር ያ ትውልድ የመጣፋፋት ነገር ነው የመጣብን ስለዚህ ውሾን ያነሳ ውሹ አይነት ነገር የተባለ መልሰን እንዳንተነት ነው የሚያደርጉ ነገሮች አሉ። እኔ ትችት ያስፈልጋል ትችቱ ቀርቦ መተንተንን የሚጠይቅ ነው በሚል እንድናየው ነው ስጋብዝ የነበረው ማለት ነው። ስለዚህ በተለይ የግራ ዘመም አስተሳሰቦች ለኢትዮጵያ ጣላቶች ናቸው የሚል አስተሳሰብ እየተቀነቀነ ያለበት ነገር ነው። የግራ ዘመም ማለት ምንድነው? ልክ አሜሪካ ነገር ኮሙኒዝም ሲባል እንደዚህ ድንግጥ እንዲል እንደተደረገው ህዝቡ እኛም ሀገር እንደዛ የመደረግ ነገሮች በቅርቡ ያቆጠቆጡ ነው። ይሄ ማለት ደግሞ ማህበራዊ ጥያቄዎች የድሆች የተገፊዎችን ጉዳይ የሚያነሳ አይደለም ወይ? ግራዘመምነት ደግሞ አንድ ገጽ ብቻ የለውም። ስለዚህ እንዲህ አይነት የውክልና ትርክቶች የሆኑ ነገሮችን ሊደብቁብን ይችላሉ። ስለዚህ ቀርበን መፈልፈልና ተሻግሮ የመጡትን የማህበራዊ ጥያቄዎች ዛሬም የሚያስጨንቁን ነገሮች ልንመልሳቸው ይገባል። ምክንያቱም በአለም አቀፍ ደረጃ ካፒታል ይሄ የወረት ኃይል እየተጫነ ዓለምን አጥለቅልቋል። በዚህ ላይ ደግሞ የኒዮ ሊብራሊዝም አስተሳሰብ ሁሉ ነገር በገበያውና በገበያው ይለካ ሸቀጥ ነው ትልቁ ነገር የሚይዘው ህይወታችንን ከፐብሊክ ጉድ ወይም ደግሞ ማህበረሰባዊ ጥቅም ካላቸው ከትምህርት ቤት ከመንገድ ከጤና ራቅ ያለ ጤናህንም ራስሽ ተሸከሚው የሚል አስተሳሰብ በነገሰበት ሁኔታ ውስጥ ህዝቦች ታግለው ጤናችን ይከበር ትምህርት ቤት ይሰራልን በነጻ ትምህርት ቤት ልጆቻችን ይሂዱ የሚሉት አስተሳሰቦች እያደር እየተሸረሸሩ ወደ ማይሆን ነገር ውስጥ እንዳንገባ ለማስተዋወስ ይሄንን ይዤ ወደ ኮንቴክስት ወደምንለው ወይም ደግሞ የ1983ቱ ለውጥ ሲመጣ ምን አይነት ዓለም አቀፋይና ሀገር አቀፋዊ ዳራዎች ወይም ደግሞ መነሻዎች ነበሩ የሚለውን ለማንሳት እወዳለሁ ማለት ነው። በዓለም አቀፍ ደረጃ እንደምናውቀው የፈረንጆቹ 1990 ጅማሬው ላይ ኢሃዲግ ህዋት ኢሃዲግ ወደ አዲስ አበባ የገባበት ዘመን የቀዝቃዛው ዓለም ጦርነት ማብቂያ እንደሚባል እናውቃለን። በዛው ውስጥ እንግዲህ ኢሃዲግ ህዋት መራሹ ኢሃዲግ ወደ አዲስ አበባ ሲገባ ራሱን በሚገርም ሁኔታ ወደ መጨረሻዎቹ ላይ ራሱ በጣም መለዋወጥ ውስጥ ነበር። ለምሳሌ የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ የሚባለው ኢህዴን ወዲያውኑ ተለውጦ የአማራን ህዝብ ይወክላል የሚል ድርጅት እንዲሆን ተደርጓል። እዛ ውስጥ ራሱ መጨረሻ ላይ ኢህአዲግ ወደ ከተማ እየመጣ ሲሄድ እንዴት ነው በውስጡ ያሉትን ኃይሎች የሚያቀናጀው የሚለው ነገር ትልቅ ፈተና ነበር። የኦህዴድን መፈጠር በመጨረሻዎቹ ላይ እናስባለን። እንዲህ አይነት ነገሮች አሉ። ስለዚህ ራሱ የብሔርን ጥያቄ በትልቁ ቢያመጣም የህዋት ኢህአዴግ መንግስት በውስጡ ራሱን እንዴት አድርጌ ነው ማቅረብ ያለብኝ፣ እንዴት ህዝቡን በፖለቲካ አደረጃጀቼ አሰልፈዋለሁ የሚል ነገር መገዳደር ውስጥ የነበረበት። ለዛ ነው ኢህዴንን የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ የሚለውን ይዞ ወዲያው ደግሞ የአማራ ድርጅት ያደርገዋል ያንን ማለት ነው። እና እንዴት በኮንስትራክሽን ውስጥ ወይም ሁኔታዎችን በመፍጠር ሂደት ውስጥ እንደተሳተፈ በትልቁ ያሳያል። ይሄ የሆነ ባለበት በሀገር ውስጥ ሁኔታ ይሄ የሆነ ባለበት ጊዜ ውስጥ ነው በዓለም ላይ ደግሞ የሶሻሊስቱና የካፒታሊስቱ ጎራ የሚባሉት የምስራቁና የምዕራቡ ጎራ የሚባሉት ወደ ማብቃት የሄደበትና እንደ ፉኩያማ ያሉ የፖለቲካ ፍልስፍና አሳቢዎች የሚባሉት ታሪክም አበቃላት ተብሎ ወደ መጨረሻው ምዕራፍ ተዳርሳል። ያም ደግሞ የምዕራቡ ሪዮት ዓለምን ገናናነት የሚያጸና ነው ብለው የተከራከሩበትም ዘመን ነው። ስለዚህ ኢህአዴግ ደግሞ በተለይ ህወሓት በበረሃ ታሪኩ እንደምናቀው ግራ ዘመም ፖለቲከኛ ሆኖ ነው የኖረው። አንዳንድ የበረሃ ታሪኩንም ስናይ ከብሔር ጥያቄዎቹ በላይ በተለይ ማለሊትን በሚመሰርትበት ሰዓት የበረሃ ላይ ሆኖ ፋብሪካዎች ሳይከቡት የማርክሲስት ሌኒኒስት
ድርጅት ነኝ ብሎ ወዛደራዊነትን የሚያቀነቀንበት ነገር እንደነበረ እናውቃለን። እና ህዋት ራሱ ብሔር ብቻ አይደለም የበርሃ ታሪኩን ራሱ የሚገልጠው እንዲህ አይነት ነገሮች ነበሩት። በእንደዛ አይነት ማርክሲስት ሌኒኒስት ድርጅት ነኝ ብሎ በሚወጣበትም ሰዓት ላይ ከጀርመን ከሌሎች ሀገራት የነዛን የምስራቁን ዓለም ካድሬዎች እየጋበዘ ትልቅ ድግስ ያደርግ እንደነበር በርሃ ውስጥ የምናውቀው። በኋላ ላይ ደግሞ በተለይ የራሽያን ወይም ደግሞ በወቅቱ የሶቪየት ዩኒየንን ዓለም አቀፍ ጫና እንዲሁም ደግሞ በኢትዮጵያ ውስጥ የወታደራዊን ስርዓት ድጋፍ በማየት እነዚህ ሶሻሊስት አይደሉም ብለው በመከራከር ወደ አልቤኒያ ኮሚኒዝም ሄደዋል የሚባሉበትም ነገር ነበር እና እነሱ በዚህ ውስጥ ሲዋኙ ከቆዩ በኋላ ምስራቁ ዓለም አክትሞለት ለጊዜው እንደሚባሉ አክትሞለት ምዕራቡ ዓለም ገናና በሚሆኑበት ሰዓት ላይ ነው የመጡ። ለዛ ነው መለስ ዜናዊ በነ ፖል ሄንዛ አማካይነት ማለት ነው ዋሽንግተን ድረስ ተጠርቶ እንዴት ነው የምታስቡት? እናንተ ወደ ግራዘመሞቹ ነበራችሁ እንዴት ነው የምታስተዳድሩት? ኢትዮጵያንስ አንድነቷን ጠብቃችሁ ትሄዳላችሁ የሚል ኢንተርቪውስ ከማድረግ ድረስ የደረሱበትና እነ መለስ ዜናዊ በዛ ረገድ ቃላቸውን እየሰጡ በተግባራችን እንፈተሽ እስካሁን ባልነው ብቻ አይደለም ብለው ለዚህ አዲስ ለተፈጠረው ዓለም መልስ ለመስጠትና ራሳቸውን ሪአጀስት ለማድረግ የሚጣጣሩበት ጊዜ ነበር። በኋላም ከተማ ከገቡ በኋላ የዋሽንግተን ኮንሰንሰስ የሚባለውና የካፒታሊስቱን ዓለም ነጥቦችና አስተሳሰቦች በተለይ መንግስት ዞር ብሎ ፕራይቬት ሴክተሩ መግባት አለበት በዛ ነው የኢኮኖሚውም የፖለቲካው መቃኘት ያለበት የሚለው አስተሳሰብ የገነነ የመጣበትም ስለሆነ አሸናፊነትንም እያወጀ ስለነበረ ህወሓት የሚመራው የኢህአዴግ ኃይል በተለያዩ አፍሪካ ሀገራት ዴሊጌሽንስ ልዑካንን በመላክ እንዴት ነው እናንተ የስትራክቸራል አጀስትመንት ምዕራቡ ዓለም እና IMF እና ወርልድ ባንክ እጃቸውን እየጠመዘዙ የተለያዩ አፍሪካ ሀገሮችን በዚህ ሂዱ ሲሉ ስለነበር እንዴት ነው የተወጣችሁት ይህን ዘመን እያሉ የሚጠይቁበት ሰዓት ነበረ። ህወሓት የኢህአዴጎች ማለት ነው። ምክንያቱም ሪአጀስት ለማድረግ ከግራ ዘመማዊ አስተሳሰብ ወጥተው ያንን ይሄንን የምዕራብ ዓለም የገነነበትን አዲስ ዘመን እነሱ የተገኙበትን በጣም አስጨናቂ ዓለም እንዴት እንደሚያደርጉት ጨንቋቸው የሚዋልዱበት ዘመን ነበር። ካድሬዎቻቸውን ጠርተው በርሃ ያሉ ቡርዣውን ልናጠፋ ነው እኛ የደሃ መንግስት ነን እያሉ ስልጣን ላይ ስንወጣ የደሃ መንግስት ነን ሲሉ ስለቆዩ አዲስ አበባ ሲገቡ እሱን በአደባባይ ማለት አንችልም ከዚህ በኋላ የምዕራብ ዓለም ገናናነት አለ ይሄንን አስተሳሰባችንን ከያዘን በውስጥ ነው ማለት ያለብን ይሄንን ነገር። ሰራዊቱም በፊቱ አስተሳሰባቸው ሰራዊቱ የቡርዣው አቀንቃኝ ወይም ቡርዣውን ጠባቂ ሳይሆን ደሃውን ጠባቂ የሚል አስተሳሰብ ነበራቸው። አሁን ግን ለምዕራቡ ዓለም ራሳቸውን ፕሬዘንት የሚያደርጉበት መንገድ መነጠል ስለነበረበት የለም ሰራዊቱ የህዝብ ነው ማለት ግን አብዮታዊ ዲሞክራሲ የኛ የልማት ተኮር ደሃ ተኮር የሆነው መንግስታችን ከተነካ ግን ሰራዊቱ በቀጥታ ለኛ ነው የሚቆመው ይላሉ። በውስጥ የጻፉ ካድሬዎቻቸውን የማረጋጋት ስራ የሚሰሩበት ዘመን ነበር። ይሄንን በየላ ሱሬ በዘርዘር ያለ የመንደርደሪያን የሰጠን በዚህ በ የ80ዎቹ የመጀመሪያው የ80ዎቹ መጀመሪያ ላይ የነበረው በኢትዮጵያ ቁጣጥር ማለት ነው የነበረውን የዓለምና የኢትዮጵያ ፖለቲካ በተመለከተ መንደርደሪያ ሳም የሰጣውና ከዛ በፊት ደግሞ ያልከውን ነገር በመደገፍ ሊጀምር ነው። ምንድነው በአሁን ሰዓት ይሄ ምንድን የዓለም ፖለቲካ በማርክሲስት ቋንቋ ኦብጀክቲቭ ኮንዲሽንስ የማርክሲስት ትርክትን የማርክሲስት አናሊሲስን መልሰን ለናመጣ የሚያስፈልግበት ነባራዊ ሁኔታዎች በአለም ላይ እየተፈጠሩ መጥተዋል። በተለይ ደግሞ በአለም ላይ ያለው በሀገሮች መሃል በሀገሮች ውስጥ ያለው ድህነትና የሀብት ልዩነት
ዓለም በዚህ ሁኔታ ልትቀጥል እንደማትችል በዚህ ሁኔታ ከቀጠለች ግጭቶች መፍረሶች ሊመጡ እንደሚችሉ በግልጽ እየታየ ነው። በሰለጠነው ዓለም ላይ በቅርብ ጊዜ ባለፉት 6 ወራት 7 ወራት ባለፈው ዓመት በተለይ ከዚህ ከበሽታው ጋር በተገናኘ በዓለም ላይ ሲካሄድ የነበረ ተቃውሞ ነበር እና ያ የተቃውሞ ዋነኛው ምክንያት ዓለም የተዋቀረችበት ሀሳብ ችግር አለው ነው። በተለይ ደግሞ ዓለምን እየገዛ ያለው የፖለቲካል ኢኮኖሚ ሪዮት ዓለም የካፒታሊስት ሪዮት ዓለም ከፍተኛ ሀብትን እንደፈጠረው ሁሉ ከፍተኛ ድህነትን ከፍተኛ የሀብት ልዩነትን ፈጥሯል። ብዙ ሰዎች በዓለም ላይ ድሃ ሆነው ጥቂት ሰዎች ብቻ የዓለምን ሀብት ተቆጣጥረውታል። አሜሪካ ላይ ለምሳሌ አንድ ጊዜ በ2011 በ2012 እንደ አሜሪካ እንደ ፈረንጆች አቆጣጠር የኦኪፓይ ሙቭመንት የሚባል ነበረ። ይሄ ቦታዎችን ይዘው ወጣቶች በተለይ ያሉበት መስራቱን የመቃወም ልክ 60ዎቹን በሚያስታውስ መልክ ማለት ነው የመቃወም ሂደት በተለያየ ቦታ በአሜሪካ ውስጥ ብቻ ሳይሆን በዓለም ላይ ወደ 800 ከተሞች ውስጥ ነበር የተካሄደ አፍሪካ ውስጥ ጨምሮ ማለት ነው። ይህ የመንግስትን የመቃወም ሳይሆን ዓለም የተዋቀረችበት ስርዓት ችግር አለው ብሎ በዚህ ሁኔታ ሊቀጥል አይችልም በሚል የሞራሊ አውትሬጀስ ነው በአማርኛ ከሞራል አንጻር የሚያስቆጣ ነው ማለት ሰዎች በቀን ከ1 ዶላር ባነሰ ገንዘብ እንዲኖሩ የሚገደዱበት ዓለም ምን ያህል ጊዜ ሊዘልቅ ይችላል፣ ምን ያህል ሊያዘልቅ ይችላል በሚል ትልቅ የህዝባዊ እንቅስቃሴ ተፈጥሮ ነበር። እኔ በአንድ በኩል 60ዎቹ ዘመን እየመጣን ወደ 60ዎቹ ነባራዊ ሁኔታ እየገባን ስለዚህ ደግሞ ያንን ሁኔታ አንደስታን ለመረዳትም የተሻለ ዓለምም ለመፍጠር ምናልባት በ60ዎቹ በ70ዎቹ ስናያቸው የነበሩ ሪዮት ዓለሞች እንደገና ምንፈትሽበት በዚህ ውስጥ ማርክሲዝም የሚለው ነገር ይመጣል እና ማርክሲዝም ምናልባት ጊዜው አሁን ሳይሆን አይቀርም የሚል እይታ አለኝ። ስማሙ ይመስለኛል ማርክሲዝም እንደገና ለሁሉም በሚሰራ መንገድ መታየት መፈተሽ እንደገና ሪአርቲክል መደረግ ያለበት ጊዜ ሊሆን ይችላል ብዬ አስባለሁ። ስለዚህ እሱም በማለት ይጀምር። የኢህአዴግ ኢትዮጵያ ውስጥ የስልጣን ላይ መውጣትን በተመለከተ የሱሪያል ክ የ90ዎቹ በተለይ ከ89 በፈረንጆች አቆጣጠር የሶቪየት ህብረት መውደቅ የካፒታሊስት ሲስተም አሸንፎ መውጣት በዛ ውስጥም የሚፈጠር የሪዮት ዓለም ክፍተት አለ እና በዛ የሪዮት ዓለም ክፍተት ውስጥ ሰርጎ የሚገባው ቦታውን የሚሞላ የማንነት ፖለቲካ ነው፣ አይደንቲቲ ፖለቲክስ። በዓለም ላይ በሃይማኖት እና በብሔር የተዋቀረ ፖለቲካ በሪዮት ዓለም በአይዲዮሎጂ የነበረውን ትግል ክፍተት ማብቃት የተፈጠረውን ክፍተት በመጠቀም ነው የሚመጣው እና በአንድ በኩል ለኢህአዴግ በተለይ በዚህ በማንነት ዙሪያ ለተዋቀረ ፓርቲ ጥሩ አጋጣሚ ነው። ምክንያቱም የብሔር ፖለቲካ የማንነት ፖለቲካ ገኖ የወጣበት ሰዓት ላይ ነው ቁጭ ያለው። ከ89 በኋላ ያለው ማለት በፈረንጅ እንግዲህ በኢትዮጵያ አቆጣጠር ከ82 በኋላ ማለት ነው፣ እንደዛ አካባቢ ማለት ነው 83። በአንድ በኩል እሱ ነው። በሌላ በኩል ደግሞ በዓለም ላይ አዲስ የሆነ የኃይል አሰላለፍ ለውጥ ተፈጥሯል። የኃይል አሰላለፍ ለውጥ ቅድም ሰው ያልቀው የፉኩያማ የሚለው የካፒታሊስት ማሸነፍ በዓለም ላይ የአንድ ሪዮት ዓለም የኒዮ ሊበራል ሪዮት ዓለም በዓለም ላይ ብቸኛው ሪዮት ዓለም ገኖ መውጣት ነው። ስለዚህ በማንነት ላይ ለተዋቀረ ፓርቲ የሶሻሊዝምን ሪዮት ዓለም ሲከተል ነበረ ፓርቲ በተለይ ደግሞ የሄንቨር ኦዣ የነ አልቤኒየን አይነት ፓርቲ መንገድ ያዋጣል ብሎ ለሚከተል ፓርቲ ማድረግ የነበረበት ኤክስትሪም የሆነ ለውጥ ነበር የሚያስፈልገው። ማለት እንደገና ራሱን ማደስ አለበት ያልከው ነገር ትክክል ነው። በእርግጥ እኔ የኢህአዴግን ዘመን በአንድ በኩል ስመለከተው በዛን ጊዜ የነበረው ብቻ ሳይሆን በነበረበት ጊዜ ውስጥ የነበረው ሁለት መልኮች ያሉት ይመስለኛል። አንደኛ ለኢንተርናሽናል ኮሚኒቲ ለዓለም አቀፍ ማህበረሰብ የታሰበ ዲስኮርስ ትርክት አለው፣ በሌላ በኩል ደግሞ ለሀገር የሚሰራ ተብሎ የሚፈጠር ትርክት አለ። ስለዚህ የውጭና የውስጥ ትርክቶች ሁልጊዜ አብረው አይሄዱም፣ የተለያዩ ናቸው። ሁለት ደግሞ ግልጽ የሆነው ትርክትና ድብቅ የሆነው ሂድን ትራንስክሪፕት የምንለው ሳብቴክስት አለ። ሁል ጊዜ የተደበቀ ትርክቶች አሉት።
ስለዚህ ለሀገርና ለውጭ ብቻ አይደለም ትርክቶች ነው የሚከፍለው። የሚነገሩ የህዝቡ ሊያውቃቸው የሚገባቸው ትርክቶችና ሌላ ሊያውቀው የማይገባ በፓርቲ በኢህአዴግ ውስጥ በተለይ በቲፒኤልኤፍ ውስጥ ከቲፒኤልኤፍ ውስጥም ደግሞ መጀመሪያ አካባቢ ላይ ማሌሊት ነበር። ከማሌሊት ውጭ እኮ ሌሎች የማይሰማቸው የህዋ ሰዎች ሁሉ የማያገኛቸው ድብቅ ትርክቶችም ነበሩ። እና ይሄ ሁለት መልክ ያለው ባለሁለት ትራክ የሆነ ስርዓትን ነበረ ብዬ ነው ማስበው፣ እስከ መጨረሻው እስከወደቀ ድረስ ማለት ነው። በተለይ የ2018 ድረስ ይሄ አለ እና ይሄ በአንድ በኩል የዓለምም የኃይል አስተላለፍ ለውጥ ያስገደደው ሁኔታ ነው። በሀገር ውስጥ የነበረው ነገር ስናይ በሀገር ውስጥ የገባበትን ዘመን የምታስታውሱ ከሆነ በማንነት ፖለቲካ ለተዋቀረው ኃይል ጥሩ ምንድን አድቫንቴጅ በአማርኛ ጥሩ አጋጣሚ ነበር ማለት ይችላሉ። በአንድ በኩል ምንድናያም ይሄ በአንድነት ዙሪያ የነበረው ኃይል ጠንካራ በህዝብ ዘንድ ብዙ ተቀባይነት ያለው እምነትም ቢሆን ኦርጋናይዝድ የሆነ አይደለም። ኦርጋናይዝድ የነበረ አይደለም። የተደራጀ በራሱ የሆነ ማዕቀፍ በፓርቲ ሊሆን ይችላል፣ በሆነ በተለያዩ አደረጃጀቶች የተዋቀረ ስላልነበረ ለኢህአዴግ እንደ ትልቅ አጋጣሚ ነበረ። ምክንያቱም የኢትዮጵያ የፖለቲካ አዲሱን የፖለቲካ ዲስፐንሴሽን ስርዓት ለማዋቀር ካገኘው የሚሊትሪ ወታደራዊ ድል በተጨማሪ የነበረው የፖለቲካ የበላይነት በተለይ ደግሞ በተቃራኒ ይቆማል የተባለ የአንድነት ኃይል አለመደራጀት ኢህአዴግ ኢትዮጵያ በሚፈልገው መንገድ ሪሼፕ እንደገና ለመቅረጽ የተሻለ እድልን ፈጥሮለታል ብዬ አስባለሁ። ይሄ እንግዲህ ባለፈው ጊዜ የደርግን ስራ ስናወራ የአንዱ የደርግ ረጅም ጊዜ ሌገሲ የሚሆነው የአንድነት ኃይል የሚባለውን ኃይል መሰባበሩ ነው። በአንድነት ዙሪያ ላይ የተደራጁ በተለይ ደግሞ የመደብ በሚለው ላይ የተደራጁ ኃይሎች በተለያየ አጋል ምክንያት ከኢትዮጵያ ፖለቲካ መድረክ ማስወጣቱ ነው። ስለዚህ በተወሰነ መንገድ ኢህአዴግ የተመቻቹ ሁኔታዎች ተፈጥሮለታል። ዓለም አቀፋዊ እና አገራዊ ሁኔታዎቹ የተመቻቹበት ሁኔታ አለ። በሌላ በኩል ደግሞ እነኚህ ለውጦች የፈጠሩትም ምንድነው ፈተናዎችም ነበሩበት እና እነኛ ፈተናዎች ቅድም ያለውን አይነት ባህሪ ይዞ እንዲመጣ ያስገደዱ ይመስለኛል። የተለያዩ መልኮችን ይዞ ለውጭ ለውስጥ የተለያዩ ትርክቶችን ፈጥሮ የሚታዩ ለህዝብ የሚቀርቡ እና ለህዝብ የማይቀርቡ ትርክቶችን ሰርቶ እንዲመጣ ሁለት ባህሪ ይዞ እንዲሄድ ያደረገ ይመስለኛል። እናንተ ሁለታችሁም የዓለም አቀፉን የአህጉር አቀፉንም ጭምር ዳራ ቆንጆ አድርጋችሁ አስቀምጣችሁታል። በተወሰነ መጠን የሀገሪቱንም ዋና ዋናው አየር ምን ይመስላል የሚለውን እኔ ደግሞ መጨመር የምፈልገው ህዝብ እንዴት ይሰማው ነበረ በሰዓቱ የሚለውን ከማስታውሰው ካነበብኩት ወይም ደግሞ ጥናት ሳደርግ ካዋራኋቸው ሰዎች ከነናቴ ከሰማሁት አንድ ሁለት ነገር ማከል ደስ ይለኛል። ነገሩን የሰው ህይወት ልምምድ በዛ ሰዓት ምን ይመስል እንደነበረ ለማንሳትም ጠቃሚ ስለሚሆን እኔ ዝም ብዬ ሳስብ፣ አሁን እናንተ እያወራችሁ ሳስብ ሶስት ቃላት የሚይዙት ይመስለኛል የህዝቡን ሴንቲመንት ወይም የህዝቡን ስሜት በሰዓቱ፣ ፍርሃት፣ ድንጋጤ እና እረፍት ብለን ዝም ብለን በገደም ዳሚ ብናስቀምጠው፣ ትዝ ካላችሁ ልክ ኢህአዴግ እንደመጣ በመጣባቸው አካባቢዎች መጀመሪያ ያደረገው የሰላምና መረጋጋት ኮሚቴ ማቋቋም ነበር። ወዲያውኑ በደረሱበት ልክ በቲፒኤልኤፍ ወይም በህወሓት እየተመራ የሚመጣው ኃይል በደረሰባት ትንሽ ከተማ ሚሆን ትልቅ ከተማ አዲስ አበባ የሰላምና መረጋጋት ኮሚቴ ወዲያው ያቋቁማል። ያው የነበረውን የረብሻ የፍርሃትና የስጋት እንትን ምንድን ነው እሱ አየርና መንፈስ ለማረጋጋትና ሰላም ለማውረድ ያንን ፍርሃቱና ድንጋጤው ሲከማች የነበረ ድንጋጤ ህመም አለው። በደርግ ጊዜ ከነበረው ሰዎች ከነበራቸው ልምድ የመጣ ልክ ደግሞ ግንቦት ስምንት ላይ መንግስቱ ኃይለማርያም አገር ለቀው ሲሄዱ በጣም የገነነ
ጭንቀትና ፍርሃት ይመጣል። አንድ ጠመንጃና አንድ ሰው እስኪ ቀር ድረስ አለቅም ብለው ቃል የገቡት ሰውዬ ሁሉን ነገር ግፍ አድርገው ብትናደርገው ጥለው ሲሄዱ የነበረ መሸበርና ድንጋጤ፣ ከዛው ጋር ደግሞ የብሩታላይዜሽኑን መቆም ወይም ደግሞ የጭካኔውን መቆም የናፈቁ በፍላጎትና በእረፍት መንፈስ ሲጠብቁ የነበሩ ደግሞ ነበሩ። አሁን ለምሳሌ እኔ ተወልጄ ባደግኩባት ከተማ ደብረጽጌ የምትባለው ከተማ ማስታውሰው ምንድን ነው እሱ ፊቼ ደርሰዋል፣ ኩዩ ደርሰዋል፣ እዚህ እኮም ከጡሪ ናቸው ምናምን የሚል የሽብርና የናፍቆት ወሬ በጣም ይሰራጭ ነበር። እና ፊቼ መድረሳቸው ልክ ሲረጋገጥ ምንድን ያደረጉት የደብረጽጌ ሰዎች ሽማግሌ ይልካሉ፣ ሄደው ለማምጣት ማለት ነው ኢህአዴጎችን ካሉበት ከፊቼ የተወሰነ ኮሚቴ እንዲመጣና አካባቢውን እንዲያረጋጋ ወይም ደግሞ ሰው በስጋትና በፍርሃት ስለነበረ እንትን ምንድነው እሱ ሁኔታዎችን ለማብረድ የሚደረግ ፍላጎት ያለው ማለት ነው። ሌላ ያጋጠመኝ ደግሞ ጥናቴን ስሰራ በተለይ ኢሬቻ ላይ ጥናቴን ስሰራ በጣም ብዙ በ1984 83ም ግንቦት 83 ላይ ገብተው ኢህአዴጎች ልክ 84 መስከረም ላይ ኢሬቻ ሲከበር ቪዲዮ ነበሩ፣ ቪዲዮዎች ያለው የእናቶች ጸሎት በሰዓቱ ለምሳሌ የነበረው እንትን የመረጋጋትና የፍላጎት ብዙ የመጠበቅ እንትን ጸሎታቸው ውስጥ ይታይ ነበረ። ለምሳሌ እግዚአብሔር በቃ ዋቃ ከዚህ ልጆቻችንን እየነጠቀ ወደ እሳት ከሚማግድብን ዘመን አሳልፈ ስላሳረፍክን ልጆቻችን አርሰው እንዲበሉ የሚበሉበት ሁኔታ ስለተፈጠረልን እናመሰግናለን የሚል ትልቅ የምስጋና መንፈስ ያለው ጸሎትና ተስፋ በጣም የሚታይበት ነበረ ሰዓቱ። እንዲህ የህዝቡ የኑሮ የዕለት ተዕለት ነዋሪው መንፈስ ደግሞ ምን ይመስል የሚለውን ይመስል ነበር የሚለውን እንትን ለማድረግ ለማስታወስ ያክል ማለት ነው። እና ይሄ የፍርሃት የድንጋጤና የእረፍት የተደበላለቀ ስሜት በደንብ አድርጎ ከኢህአዴግ ህዝቡ የጠበቀውን ነገር ወይም ደግሞ ሊያመጣልኝ ይችላል ብሎ ያሰበውን ነገር ቃኝቶት ነበረ ብዬ አስባለሁ። እናንተ ከምትሉት ዓለም አቀፋዊ እና ሀገር አቀፋዊ አህጉር አቀፋዊ ትልቁ ዋናው የፖለቲካ ዳራ እንዳለ ሆኖ የህዝቡ ደግሞ ሴንቲመንት የህዝቡ ፍላጎትና ጉጉት ናፍቆት በጣም የራሱ የሆነ አስተዋጽኦ ነበረው። አስተዋጽኦ ከሚታይባቸው አንዱ መንገዶች ውስጥ ሁለተኛው አጀንዳችን ከሁለተኛው አጀንዳችን ጋር ስለሚያያዝ ምን ትርክቶችን ይዞ ልንመጣ ኢህአዴግ የሚለው ከዛ ከተስፋ ከፍላጎት ከመናፈቅ ጋር የተያያዘ ምን አይነት ትርክቶች ይመጣሉ ከኢህአዴግ ጋር በህዝብ ውስጥ እንዴት ይሰራጫሉ፣ የህዝብን እይታና ፍላጎት እንዴት ይቃኛሉ የሚለውንም ጥያቄ ለማንሳት የሚያስችለን ይመስለኛል። ዝም ብዬ በዚሁ የራሴን ሀሳብ ለማጋራት እናንተን ከመጋበዜ በፊት እንዲሁ ዝም ብዬ ቅድም እንዳልኩት የሆነ የአደጋ የሚመስል ኢትዮጵያ አደጋ ውስጥ ናት የሚል የአደጋ የሚመስል ትርክት በደንብ ይናኝና ከዛ ከአደጋው ጋር ደግሞ ኢህአዴግ በተለይ ራሱን እንደ ምንድነው እሱ አዳኝ አድርጎ ከዛ ጋር የተያያዘ ደግሞ ከአዳኝነቱ ጋር የተያያዘ የድል አድራጊነት መንፈስ የተቆጣጠረ ወይም ደግሞ ዶሚኔት ያደረገው ትርክት በጣም የገኖ ይወጣ ይመስለኛል። በተለይ የመጀመሪያዎቹ ጥቂት ዓመታት አምስት አስር ዓመታት ብንላቸው ራፍሊ በዛ ጊዜ የምናየው ይሄ ሀገሪቱ ከትልቅ አደጋ ውስጥ መውጣቷ ወደ ትልቅ ድል መሻገሯ እና ሊመጣላት ያለው ደግሞ ሊጠበቅ የሚችል በኢህአዴግ አማካኝነት ለኢትዮጵያ ሊሰጣት ያለ ትልቅ ስጦታና ለውጥ፣ ማደግ፣ መመንደግ፣ ሰላም፣ መረጋጋት፣ እኩልነት፣ ተስፋ፣ ዲሞክራሲ የመሳሰሉት ነገሮች በሙሉ በማስኬት ምንድነው እሱ በቅርጫት ታጭቀው ለየህዝቡ እንደሚታደሉ ሆነው ነበረ ሲቀርቡ የነበረው። ይህንን ያው እየሰባበር ነው እንሄዳለን ወይ በኋላ ስመለስ ከተመለስኩኝ ማክለው ነገር ካለኝ ያክላሉ። ይህንን ለማለት ያክልና በዛው ለማንደርደርም ጭምር ነው ወደ ቀጣዩ ሀሳባችን። እነዚህ ትልልቅ እንደዚህ ውይይቶቻችን አንዳንድ የአብስትራክት በአየር ላይ ተንጠለጠሉ እንዳይሆን መሬት ላይ ታወርደዋለች ሰሪሽ እና
በተለይ ደግሞ ሂዩማን ስቶሪ የሰዎች እንዴት ትልልቅ ከላይ ያሉ ክርቶች መሬት ላይ ሰዎች ሲኖሯቸው በህይወት በሰዎች ህይወት ላይ ሲንጸባረቁ ምን ይመስላል የሚለው ነገር በጣም ተጨባጭ ያደርገዋል እና ለብዙዎቻችን እንዲገባን ያደርጋል። እኔ እንደዛ ስትይ እኔ ደግሞ የማስታውሰው በዛ ባልሹ ላይ ለመጨመር ነው። ድንጋጤ፣ ፍርሃት እና እረፍት በምት ባልሹ ላይ አንድ የነበረው ድንጋጤ ምንድን ነበር? ኢህአዴግ እንግዲህ በደርግ በራሱ መንገድ ኢህአዴግን ወይም ደግሞ ህወሓትን በትግል ውስጥ የነበሩትን ኃይሎች ደርግ በነበረበት ስርዓት ማለት ነው፣ ደርግ በህዝብ ዘንድ ያሰረጸው አይነት እይታ ነበረ። አገር አፍራሾች ናቸው፣ ገንታ ያስገንታ የሚባለውን ትርክ ታውቁታላችሁ እና ባለፈው ጊዜ በውይይታችን ላይ ጠቅሰነዋል። እና አሁን ልክ ኢህአዴግ በሚገባበት ጊዜ ሊገባ ሲል ከገባ በኋላ በመጀመሪያዎቹ ዓመታት በኋላም አንድ የነበረው ፍርሃት በሁሉም ኢትዮጵያዊ ዘንድ አይደለም ግን ቀላል ቁጥር በማይባል ኢትዮጵያ ውስጥ የነበረው ፍርሃት ኢትዮጵያ ምን ትሆናለች የሚለው ነገር ነው። በተለይ ደግሞ ኢህአዴግ ከገባ በኋላ ኢትዮጵያ እንደ ኢትዮጵያ አትቀጥልም የሚል ፍርሃት ነበር። ይህ ፍርሃት የተማረው ብቻ ሳይሆን በወላጆቻችን ዘንድ ሁሉ ፍርሃት ነበር። እኔ ከቤተሰቦች ጋር ከማውቃቸው ሰዎች ጋር ስንነጋገር በዛ ሰዓት በምን መንገድ ኢትዮጵያ እንደምትዋቀር የኢትዮጵያ ምን አይነት ሀገር ሆና እንደምትቀጥሉ ብዙ ሰዎች የሚያስጨንቃቸው መሰረታዊ ጥያቄ ነበር። ምክንያቱም ህወሓትን የመጠራጠር ወይም ደግሞ ከስልጣን የወጣውን ኢህአዴግን የመጠራጠር ጠንካራ ስሜት ነበረ በመጀመሪያዎቹ አካባቢ እና ተቃውሞዎች የሚመጣው ምክንያቱም ኢህአዴግ እንደገባ ነው ተቃውሞ የጀመረው። ተቃውሞዎችም የሚመጣው አንደኛው ስርዓቱን በደንብ አድርጎ ከመተንተንን ብቻ አይደለም፣ ስለ ስርዓቱ የተፈጠረው ፍርሃትም አለ። ሪል ወይም ኢማጂንድ በእውነት ላይ በተጨባጭ ሁኔታ የተመሰረተ ወይም ደግሞ ከዚህ በፊት በነበረው ትርክት የመንግስታዊ ትርክት መሰረት ብዙ ሰዎች የተቀበሉት እውነታ ነበር እና ያ ፍርሃት በመጀመሪያዎቹ ዓመታት ውስጥ በመንግስትና በህዝብ በተለይ ደግሞ ከኢትዮጵያ ህዝብ ስር ሁሉንም ህዝብ ማለት አይደለም ቀላል ቁጥር በማይባል የኢትዮጵያዊ መሀል ክፍተት የትረስት የመተማመን ክፍተት ፈጥሮ ወደ ግጭት ወስዶ ነበር። በዛ ምክንያት የሚካሄዱ ሰላማዊ ሰልፎች ለምሳሌ ወደ ሰዎች መሞት፣ መቁሰል እና ስቃይ ምክንያትም ሆኖ ነበረ። ኢህአዴግ ሲገባ እሱን በዛ ላይ አንቺ ባልሽው ላይ በምንም ፍርሃት፣ ድንጋጤ እና እረፍት በሚለው ስሜት ውስጥ ተጨማሪ ነገሮች አሉ ብዬ ለመጨመር ነው። ኢህአዴግ ሲገባ ኢህአዴግ እንግዲህ ቅድም የአሸናፊነት ስሜትን ይዞ ነው የመጣ። የመጀመሪያዎቹን አካል አመታት ንግግሮቻቸውን ካስታወስን የአሸናፊነት የትራያንፍሊዝም አሸንፈናል። ማሸነፉ ወታደራዊ ብቻ አይደለም፣ የወታደራዊ ድል ብቻ አይደለም፣ የፖለቲካም ድል ብቻ አይደለም። ባለስልጣንን የመያዝ ደርግን የማባረር ድልም ብቻ አልነበርም፣ የፖለቲካ የሚሊትሪ ድል ብቻ ሳይሆን አይ ቲንክ በጣም ቀላል የማይባል እነሱ በተደጋጋሚ ትኩረት ሰጥተው የሚናገሩት የርዕዮተ ዓለም አሸናፊነት። ስለዚህ ይሄ የአይዲዮሎጂካል ድልም ነው፣ የአይዲዮሎጂካል አሸናፊነትም ነው። ምክንያቱም እኛ የመረጥነው ኢዲኦሎጂ ያታግለናል፣ ለድል ያበቃናል ያለው ማንነት ላይ የተዋቀረው ርዕዮተ ዓለማችን አሸናፊነት አምጥቶናል። ስለዚህ ሲያሸንፉ ያሸነፉት ደርግን ብቻ አድርገው አይደለም ያሸነፉት፣ ከዚህ ከስልሳዎቹ ጊዜ ጀምሮ በነው የነበረው በተማሪ እንቅስቃሴ ጊዜ የነበረው በኢህአፓ በኢሶን ሌሎችን ፓርቲዎች የተዋቀሩበት መደብን ማዕከል ያደረገው የትግል መስመር የርዕዮተ ዓለም መስመር ተሸንፏል ነው። ስለዚህ ይሄ ናሽናል ኳስችን ወይም ደግሞ የአይደንቲ ፖለቲክስ በማንነት ላይ የተዋቀረው ፖለቲካ ማሸነፉን በዛ መሰረትም ቅቡልነት ማግኘቱን በዛ መሰረትም ኢትዮጵያ ሊያዋቅር የሚገባው ሀሳብ ርዕዮተ ዓለም እሱ መሆኑን ያስረገጠም ድል አድርገው ነው የሚወስዱት። ስለዚህ ኢትዮጵያን በ83ቱ ስብሰባ በሰኔው ስብሰባ ሲያዋቅሩ የትልቁ የቅቡልነት መስመር አድርገው ያዩት የፖለቲካና የሚሊትሪ ድላቸውን ብቻ ሳይሆን የርዕዮተ ዓለም ድላቸውን
በደርግም ከደርግም በፊት በነበረው የኢትዮጵያ የፖለቲካ አሰላለፍ ትኩረት ይሰጠው የነበረው የመደብ ትግል ላይ የበላይነት አሸንፈናል የሚለው ትርክታቸው ነው። ያ ማለት ግን የብሔር ፖለቲካ ራሱ ደግሞ የመደብን ፖለቲካ አለበት ማለት የተለያዩ የብሔር ፖለቲካም ራሱ የኢኮኖሚ ጥያቄ ነበረ እና የኢኮኖሚ ጥያቄ ነው። እንትኑ አንዳንድ ዲስቲንክሽኑ ልዩነቱ እንደዚህ ሻርፕሊ የሆነ ይሄ በአንድ በኩል እንደዚህ ነው፣ ይሄ በሌላ በኩል እንደዚህ ነው ማለት የማንችልበትን ሁኔታ አለ። በዛን ጊዜ የ83 ኮንፈረንስ ኢንትረስት የሚያደርገው የሚገርመው በዛን ጊዜ ማን እንደሆነ አላውቅም። እንግዲህ ምክንያቱም አብዛኛው ከ90% በላይ የነበረው ተሳታፊ የተዋቀረው በእንትን በማንነት ፖለቲካ ነው። አንዳንዶቹ በፊትም የነበሩ ናቸው፣ አንዳንዶቹ በዛው በቃ በተወሰኑ ወራቶች ውስጥ እንዲደራጁ የተደረጉ ወይም ተደራጅተናል ብለው የመጡ ወክለናል ብለው የመጡ ፓርቲዎች ናቸው። በዛ ስብሰባ ላይ ተገኝተው የኢትዮጵያን መጻኢ ዕድል የወሰኑት በዛን ጊዜ ሲግኒፊካንት በሆነ መንገድ ቁልፍ በሆነ መንገድ ያልነበረው ያልተወከለው ጠንካራ በሆነ መንገድ ያልተወከለው ይሄ ምንድነው አሁን አንድነት ኃይል የምንለው ኃይል የሚባለው ቡድን ወይም የፖለቲካ አስተሳሰብ በስብሰባው ላይ ጠንካራ አቋምም አልነበረውም፣ ጠንካራ የሆነ ውክልናም አልነበረውም። ከዛ በዛ አይነት ሁኔታ የሚወለደው ህገ መንግስት በዛ አይነት መንገድ የምትዋቀረው ኢትዮጵያ በአንድ በኩል አሁን ላለንበት መስቀልቅል ነገር እንደ ምክንያትም ተደርጎ ይወሰዳል። ምክንያቱም ህገ መንግስቱን ብንመለከት የተዋቀረበት መንገድ የተወከሉና ያልተወከሉ የጨመራቸውና ያልጨመራቸው ያስገባቸውና ያላስገባቸው ብዙ የፖለቲካ ኃይሎች አሉ እና ኢንክሉሲቭ አልነበረም፣ ረፕሬዘንታቲቭ ወካይም አልነበረም። በዛ መሰረት የተሰራው ስራ ችግር አለበት የሚለው ክስም የሚመጣው የ83ቱ የኢትዮጵያ የፖለቲካ መድረክ እኩል የሆኑ እኩል አቃፊም ስላልነበረ ነው። እኩል የተለያዩ ርዕዮተ ዓለሞችን በእኩል መንገድ አስተናግዷል ተብሎ ሊጠራ የማይችልም ስለነበረ ነው። ይህንን ልበልና እዚህ ላይ ላቆም። ሽሜ ሰፋ አድርገህ ብዙ ነገሮች አንስተሃል። እኔ ማለት የምፈልገው ይሄ የብሔር ጥያቄን በዋናነት የኢትዮጵያ የፖለቲካ እና የኢኮኖሚ ስርዓት የሚቀናጅበት ትልቁ የትርክት መዘወሪያ ሆኖ መምጣቱን የምናየው እሱ ደግሞ በተለይ ምንም እንኳን በወታደራዊ ስርዓት ዘመን እንዳልከው የነ መኢሶን የነ ኢሃፓ እንዲጠፉ መደረግ ከመሬትም ላይ ካለው እውነታ አንፃር ብዙዎች ወደ የአካባቢያቸው ሄደው በብሔር ራሳቸውን አደራጅተው የመምጣት ነገር ነበራቸው። የምርም ደግሞ ወታደራዊ ስርዓት ምንም እንኳን የብሔር ጥያቄን ሰልፍ ዲተርሚኔሽንን እስከ መገንጠል እንኳን ባይሆንም የራስን እድል በራስ መወሰን እስከ መገንጠል እንኳን ባይሆን እስከ ራስ አገዝነት ማስተዳደር ድረስ እፈቅዳለሁ ያለው ወታደራዊ ስርዓት ያንን ነገር ያመጣው ጭንቅና ጥብ ሲይዘው የብሔርን ጥያቄ አስማምቶ ከመሄድ እና መልስ ከመስጠት ይልቅ ወደ መጨረሻ ላይ በወታደራዊ ጫና ውስጥ ሆኖ በነበረበት ዘመናቱ ላይ ነው። እነዛ የምርም በታሪክ አግባብ የተወለደውንና ሊመለስ የሚገባውን የብሔር ጥያቄ እየተንከባለለ እንዲሄድ ማድረጉ እውነታ ነው። ግን ደግሞ በብሔር ጥያቄ በሚያራምዱት መካከል ደግሞ አንድ አይነት አስተሳሰብ ነበር ማለት አይደለም። ገና ከኦሮሞ ነፃነት ግንባር ጋር መተው በመንግስት ውስጥ ተጋርተው አዲሱን ስርዓት ከመጀመራቸው በፊት ህወሓቶች ስለ ኦነግ ያላቸው አመለካከት በጣም ቴንትድ የሆነ ጥላ ያጠላበት እንደነበረ ይታወቃል። በታሪክ ውስጥም ራሳቸውን በአደባባይ ይናገሩት ነበር የህወሓት ሰዎች ማለት ነው። በኋላ ላይ ደግሞ መተው መስራት ከጀመሩም በኋላ ደግሞ የተፈጠረው ግጭትና አሁንም ህወሓት የወታደር የበላይነት ጦርነት መስራት ይችላል፣ ስለዚህ እንኳን እናንተ የወታደራዊንም ስርዓት እነሱ ደርግ ኢሰፓ የሚሉትንም ጥለናል የሚል
የተመጻዳቂነት ስፍራን በመያዝ እንዴት ደግሞ በብሔር የተደራጀውን ኃይል እንደመቱት የምናውቀው። እንዲህ እንዲህ ያለ ደግሞ ቅድም እንዳልኩት በመግቢያዬ ላይ የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ የነበረ ፓርቲ ኢሚዲየትሊ ራሱን ለውጦ የብሔራዊ አማራ ዲሞክራሲያዊ ንቅናቄ ሆኖ ሲመጣ ኮንስትራክሽን የምንለው እንዲህ እንደ ጭቃ እየተጠፈጠፉ የሚሰሩ ናቸው ትርክቶች የምንላቸውንም ነገሮች በተጨባጭ የሚያሳይ ኦርጋናይዝ ኤንድ ሪኦርጋናይዝ ነበር የሚያደርጉት። በዚህም ብንለው በዚህ እናቀናጇለን፣ ይሄ ካልሆነ በዚህ እናቀናጇለን የሚል አዳዲስ ፓርቲዎችን ከነዚህ ከወታደራዊ ስርዓት ውስጥ ወጥተው የተማረኩ ወታደሮችን ዳግም አቀናጅተው አዲስ የብሔር ድርጅቶችን የሚፈጥሩበትን እነዚህን ሁሉ ይታያል። እርግጥ ነው ግን በታሪክ ውስጥ ደግሞ በብሔር ተደራጅተው የትጥቅ ትግል ሲያደርጉ የነበሩ ብዙ ድርጅቶች ነበሩ። እሱን ነው ህወሓት ደጋግሞ ኢትዮጵያ በ83 የነበራት የመሬት ላይ ሀቅ በብሔር የተደራጁ መዓት ትጥቅ ትግል ውስጥ የነበሩ ኃይሎች ነበሩ፣ ለነሱ መልስ ሰጥቼ የተረጋጋች ኢትዮጵያን ፈጥር ያለው የሚል ትርክ አምጥቷል። ግን በሂደት የብሔር ጥያቄ ትልቁ የፖለቲካ ማደራጃ መደረጉ ብቻ ሳይሆን ቀደም ሲል ሽሜ እንዳለው በአንድነት ዙሪያ ወይም ደግሞ በህብረት ዙሪያ የሚመጡ የፖለቲካ ድርጅቶችን እንዳይፈቀድላቸው አበክሮ ሰርቷል ህወሓት ኢህአዴግ። ህወሓት ኢህአዴግ የምንለው ለምንድን ነው? ኮር ፓርቲ ነው ህወሓት፣ እንደምናውቀው አብረነው እንደመኖራችን ማለት ነው። ስለዚህ ማዕከላዊውን ቦታ ይዞ የፖለቲካ ኢኮኖሚውን በማቀናጀት እና የሪዮት ዓለም መሪነቱን በመያዝ በመጀመሪያ በማዕከላዊ ኮሚቴ ውስጥ ነበር። በኋላ ደግሞ ጥቂት ሰዎች በተለይ አንድ ሰው ወደኋላ ሪዮት ዓለሙን የሚያቀናጅበት ሁኔታ ውስጥ ተገብቶ እንደነበረ የምናውቀው ሀቅ ነው ማለት ነው። ስለዚህ ብሔር የማደራጃ ኮንሰፕት ሆኖ መምጣቱ ብቻ ሳይሆን ሌሎች የአይነት የመደራጃ ሀሳቦችን እንዳይኖሩ የማድረጉ ፖለቲካዊ መምቻ ዱላ ኢትዮጵያን በአንድ አይነት የፖለቲካ አስተሳሰብ ውስጥ እንድትቆይ አድርጓታል። በተለይ የነፍጠኛ ስርዓት የሚሉትን በዲስኮርስ ደረጃ በትርክት ደረጃ ደጋግሞ በማለት እና ይህንንም ኃይል የትምክህተኞች ጎራ በማለት እና ባይ ኢምፕሊኬሽን ምንድን ነው አማርኛ ተናጋሪዎችን ነው የሚይዘው ማለት ነው። ግን ጫን ተብሎ ሲጠየቁ የህወሓት ሰዎች ምንድን ነው የሚሉት? አይ እኛ የአማራን ገዢ መደብ ነው እንደዚህ ያልነው ይላል። በጣም በሚገርም ሁኔታ የህወሓት ትርክት አንዳንዴ ኢምፔሪያል ፋንታሲ ራሱ ውስጡ አለበት፣ ማለት አጽያዊነት ራሱ ውስጡ አለ። በትግራይ ውስጥ የትግራዩን ከፍተኛ መደብ የመታገል ታሪክ እንዳለው እናውቃለን። ግን ትርክቱ በተለይ ደግሞ በአካዳሚያ ውስጥ እንዲመጣ የተደረገው የህወሓት ገዢ ትርክት ምንድን ነው? ኢትዮጵያ በአጽያዊ አገዛዝ ውስጥ ከነ ምኒልክ በፊት ትንሽ ሉዝ የነበረ ላላላላላ ብሎ ብዙዎችን ነፃነት ይሰጥ የነበረ ላይ የአካባቢው አስተዳደር እያለ በምኒልክ በኋላም በአፄ ኃይለ ሥላሴ ተጠፍንቆ ሸዋ ላይ ቀርቷል፣ አልፎም ደግሞ አማራ ሆኗል ይላል። አንዳንዴ ሸዋ ይሉታል፣ አንዳንዴ አማራ ብለው ለሁሉም ይሰጡታል። ይህንን ቃል ሞቢላይ ሲያደርጉ ሲጠቀሙበት የሚያመጣውን ጫና አስበውት ይሁን ሳያስቡት ብዙ ዓመት ተጉዘናል። ዛሬ ድረስ እያመጣ ያለውን ጥፋት ያተርክት ደግሞ እናቃል። በኋላ ከኦነግ ጋር ጸቡስ ሲገቡ ደግሞ ጠባብ ብሔርተኝነት የሚል አመጡ ማለት ነው። ስለዚህ ህወሓት በግራ በኩል ትምክተኞችን በቀኝ በኩል ጠባብ ብሔርተኞችን እየተዋጋ ሲያሻው ጠባብ ብሔርተኞችን እዋጋለሁ ሲልና አማራነት ነው እዛ ውስጥ ያለበት ሲል ምንም እንኳን ጠበቅ ሲደረግ ቀደም ሲል እንደተናገርኩት ገዢ መደብ ነው እያለ ቢናገርም በአብዛኛው ግን ነፍጠኞች ወይም ደግሞ ትምክተኞች የሚል አጠቃላይ ካቴጎሪ ነው የሚጠቀሙ። ስለዚህ እነሱ በግራ በኩል እነሱ አንድነት ይላሉ፣ ግን ሲፈተሹ ብሔራቸው ውስጥ ነው የሚገኙት የሚል አስተሳሰብ ነው ያለው ማለት ነው። ስለዚህ ብአዴንም በዛ ውስጥ ይሄንን እንዲያስታግስም የተፈጠረ ፓርቲ ይቅርታ ጠያቂ ፓርቲም ሆኖ ብዙ ጊዜ ነው። በቀኝ በኩል ደግሞ መገንጠልን እደግፋለሁ እያለ ህወሓት
ግን ደግሞ እንደ ኦነግ ያሉ ብሔርተኝነትን አጽንተው የሚታገሉ ኃይሎችን ደግሞ እነዚህ ደግሞ ህብረ ብሔራዊነትን አይፈልጉም በማለት ጠባብ ብሔርተኞች ይላቸው። ስለዚህ ህወሓት የሚገርም በትርክት የተነሳ የሚገርም ፖዚሽን ላይ ነው ተቀምጦ የነበረው። ሲፈልግ ብሔርተኝነትን አጥብቆ ይናገራል በብሔር መደራጀትን፣ ሳይፈልግ ደግሞ ኢትዮጵያን አስጠባቂ ኃይል ሆኖ ይቀመጣል ማለት ነው። ስለዚህ እነዚህ የመኖርና ያለመኖር ፖለቲካ ነበር የሚላቸው። የመኖር ፖለቲካ በህወሓት ውስጥ ብቻ ነው፣ ያለመኖር ፖለቲካ ደግሞ በነፍጠኝነት ውስጥና እንደ ኦነግ ባሉት የጠባብ ብሔርተኝነት ድርጅት ውስጥ ነው በማለት እነዚህን ያለመኖር ፖለቲካ ስለሚያደርጋቸው፣ አለመኖር ደግሞ ማንንም ስለማይፈልግ እንዳንኖር እንዳያደርጉን እንግደላቸው የሚል አስተሳሰብ ውስጥ ኖሮ ድራኮኒየን ማኔኪየን ፖለቲክስ ውስጥ ገብቶ እነዚህ የሁለትዮሽ ክፋይ ፈጥሮ እኔ ነኝ የህይወት ፖለቲካ በማለት እንዲህ ነው አቀናጅቶ ሲኖር የነበረው ማለት ነው። ይሄ ደግሞ ጥፋቱን ዛሬ ድረስ እያየነው የመጣንበት። ግን የብሔርን ጥያቄ ህወሓት ኢህአዴግ የፈጠረው ማስመሰል ግን አግባብ አይደለም። ቀደም ሲል እንደተናገርነው በታሪክ አግባብ የተፈጠረ እውነተኛ ጥያቄ። ይህንን ሲያሻው ጥሩ ጥሩ መልሶች እንዲያገኙ እድል ሰጥቷል። ሲፈልግ ደግሞ ኢቭን የብሔር ጥያቄ እንኳን በአግባቡ እንዳይመለስ ሲደፈጥጥ አይተናል ማለት ነው። ስለዚህ ትርክቱ ብዙ ገጽታ ያለው እና ተለዋዋጭነት ያለው እንደፈለገ ማኒፕሌት የሚደረግ ነገር ነበር ማለት ነው። በዚህ ውስጥ ደግሞ የኢኮኖሚ የበላይነትን ለማወጅ ህወሓት ብዙ ነገር ሰርቷል። በጣም የሚገርማችሁ አዲስ ዘመን ጋዜጣ ላይ አንድ ግጥም ተጽፎ ህወሓት ኢህአዴግ አዲስ አበባ እንደገባ ምን ይላል? ግጥሙ እንደዚህ እንደዚህ ይጻፍና የመጀመሪያዎቹ ሆሄያት እንደዚህ ወደ ታች ሲቆጠሩ ትግራይ እስክትለማ ሌላው ሀገር ይድማ የሚል ጽሑፍ ነበር። በዛ የተነሳ ጋዜጠኞች ተቀጥተዋል ምናምን ብዙ ነገር ተከስቷል። ያንን ነገር ስናይ ዛሬ በህይወት የሌሉት እነዚህ መስፈር ይሄው ገና ከመምጣታችን እኮ ነው እኛ ትግሬ ጠል የሆነ አስተሳሰብ የተቀበለ ብለው ቀደም ሽሜ ተናገረው ከዛ በፊት የነበረው ትርክ ጸብ ውስጥ መጠላት ውስጥ ከተሆናል ብለው ሲናገሩ ነበር። በሌላ አንጻር ደግሞ ቀደም ሲል ሰብቴክስት አለው ያለው ሽሜ የህወሓትን ትርክት አውራው ትርክት ምናምን ማለት አይቻልም፣ በጣም ረቂቅ ነው፣ ኮንቴክስቶቹን እግር በእግር እየተከታተሉ መፈታታትን ይጠይቃል። ስለዚህ 85 ላይ በወጣው ዶክመንት ህወሓት የትኛዎቹን የቢዝነስ ድርጅቶች መቆጣጠር እንዳለበት ተልሞ ጽፎ ነው የተነሳው። ይሄን ደግሞ ለካድሬዎቹ ባቀረባቸው ዶክመንቶች ላይ ገልጿል። ስለዚህ እነዛን የሚመለከቱም ሰዎች ነበሩ እንደዛ አይነት ግጥሞች እንዲጻፍ ያደረጉት ማለት ነው። ስለዚህ እነዚህ ነገሮች ደግሞ በኋላ የወታደራዊ እና የኢኮኖሚ የበላይነት የትግራይ ህዝብ አይደለም ግን ከህወሓት ውስጥ የወጡ ጥቂት ኦሊጋርክ የምንላቸው ቁንጮ ፖለቲከኞች ቁጥጥር አካሂደዋል። ያንን ለማድረግ ደግሞ ብሔርተኝነትን መገናኛ መድረክ አድርጓል። ሌላው ይሄ ትርክት የሰራውን አንድ ነገር ተናግሬ ማብቃት የምፈልገው በኢትዮጵያ ውስጥ የብሔር ጥያቄ ታሪካዊ ጥያቄ ነው መልስ ይፈልጋል የሚለውን ተንተርሶ ግን ደግሞ ብሔርን የሁሉም ነገር ችግሮቻችን መፍቻ ቁልፍ አድርጎ በማምጣት በኩል ብዙ ነገሮችን ደብቆብናል ሲምፕሊፋይ ማድረግ። ይሄ ብቻ ሳይሆን እያንዳንዱ ክልሎች ሲገነቡ ክልሎችን የብሔሮች ቤት አድርጓል፣ ኤትኒክ ሆምላንድ ሆነ። ስለዚህ በዚህ የተነሳ እያንዳንዱ ብሔር ሆሞጂናይዝድ ሆኗል፣ ተጀምሎ ነው ያለው። ትግሬ ሲባል ሁሉም አንድ የሆነ የሚመስል ወይም ተጋሩ ሲባል ሁሉም አንድ የሚመስል ውስጡ ሴት እንደሌለበት ወንድ እንደሌለበት ነጋዴ እንደሌለበት ገበሬ እንደሌለበት ሙስሊም እንደሌለበት ክርስቲያን እንደሌለበት ሆኖ አንድ የመደረግና በድንበር ተከልሎ ቁጭ ምንም እንኳን ኢትዮጵያን ከቦታ ቦታ መንቀሳቀስ ይችላሉ የሚል ህገ መንግስታዊ ጽሑፍ ቢኖርም ኤትኒክ ሆምላንድ ከሆነ ይሄ የብሔር ቤት ሆኗል ማለት ነው ክልል። ስለዚህ ከሱ ውጭ ያሉትን መጤ ያደርጋቸዋል ብሎ አዲስ አበባም ያለ ብሔር
መከናጀት የለባትም የሚል ፖለቲካ ስለመጣ ብሔር ያልሆነ ሰው መቀመጫ የለውም የሚል ፖለቲካ እንዲፈጠር አድርጓል ዛሬ ላይ ማለት ነው። ስለዚህ ይሄ የብሔር መቀናጆ ከፍተኛ ችግር ፈጥሮ በዛው ልክ ግን የበለጠ ቀና ብለው እንዲወጡ ራሳቸውን ማስተዳደር እንዲችሉ የባህላቸውን ቋንቋቸውን እንዲያስፋፉ የበለጠ በተለየ ሁኔታ የብሔርንም ጥያቄ እንዲያዩ የተደረጉባቸው መልካም ጎኖች ግን ማንሳት ያስፈልጋል። ምናልባት በኋላ አድል ካለን የኢኮኖሚውን ሁኔታ በአለም አቀፍና በአገር አቀፍ ደረጃ ከብሔርና ከህብረ ብሔራዊነት አንፃር አይተን ልናወራበት እንችላለን። አሁን በቃ እሺ፣ ምንድነው እሱ አሁን ሽመልስም ሱራፌልም ነገሩን በደንብ በሰፊው ስለሄዳችሁበት ይሄንን አሁን እናንተ የተናገራችሁትን ነገር እያሰላሰልን እንድንቆይ ወደሚቀጥለው አጀንዳችን ከመሄዳችን ይልቅ የዛሬውን ከጊዜም አንጻር እዚህ ጋር ብንገታው ነው ለሚቀጥለው ሳምንት ተቀጣጥረን ብንለያይ ብዬ ሀሳብ አቀርባለሁ። ይህንን ካልኩ በኋላ ግን እንደው ጠቅለል ለማድረግ እናንተ ሁለታችሁ ያላችሁትን ዝም በተለይ መጨረሻ ላይ ሱራፌል ካልከው አንጻር በስርዓቱን የሚገልጡ ትርክቶችን ስናይ አንዱ አሁን ምንድነው በደንብ ጠንክሮ የወጣው በዛሬው ውይይታችን የኢህአዴግ በጥንቃቄ ያያቸው የነበሩ የጠባብ ብሔረተኝነት፣ ትምክህተኝነት፣ የድሮ ስርዓት ናፋቂዎች የሚሉ ሶስት ዋና ዋና የሚመስሉ አጀንዳዎች በደንብ በህዝብም በአካዳሚክ ምንድነው ውይይቶች ውስጥም በጣም ጎልተው የወጡ ዋና ዋና አጀንዳዎች ወይም የፖለቲካ ማቀንቀኛ ሀሳቦች ይመስሉኛል ሰዓቱን ጊዜውን የሚቃኙ እየነበሩ። የሚቀጥለው ሳምንት ላይ ስንገናኝ ምናልባት እዚሁ ላይ ትንሽ እንቆያ እነዚህ ሶስት ነገሮች ላይ ትንሽ እንቆይና ከዛ ደግሞ በተጨማሪ ሌሎች ምን አይነት ለምሳሌ ከልማት ጋር ተያይዘው ዋና ሌላ ዋና ጠላታችን ድህነት ነው የሚል ሌላ ደግሞ ንግግር አለ። የድህነት ጠላትነት ምን ማለት ነው በትርክት አንጻር ሲታይ የኢትዮጵያን ብሔረተኝነት የቃኘበት መንገድ አለ ካለስ ምን ይመስላል የሚለውን የምናይበት፣ ከዛ ደግሞ ኢህአዴግ ውስጥ ራሱ የነበሩ ዋና ዋና ትርክቶች እንዴት እየተለዋወጡ እና እንዴት አዳዲስ ትርክቶች እየመጡ ሄዱ የሚሉት እነዚህ ነገሮች የምናይበት ይሆናል የሚቀጥለው ሳምንት ፕሮግራማችን። እስከዛው ግን በዚሁ አሁን ዛሬ በተነጋገርናቸው ጉዳዮች ላይ ሁላችንም እያሰብንና እያሰላሰልን በሰላም እንቆይ እላለሁ። በራሴና በጓደኞቼ በሱራፌል በሽመልስ እና በስሜነስን ሳምንት የሚቀናኝ ብዬ እሰናበታለሁኝ። መልካም ሳምንት።